አዲስ አበባ ከተማን ደረጃውን በማሳደግ ተወዳዳሪና ተመራጭ የማድረግ አንድ አካል የሆነውና በአጭር ጊዜ የተጠናቀቀው የአዲስ አበባ የኮሪደር ልማት የከተማዋን ገጽታ ተስፋ ሰጭ ምርታ እንዲያሳይ አድርጎታል። ይኸው የከተማዋ ልማት ልምድና ተሞክሯን አሁን ላይ በሀገሪቱ የተለያዩ ክፍሎች ለማስፋትም እየሰራች ነው። ከመላ ሀገሪቱ የበርካታ ከተማ አመራሮች ልምድና ተሞክሮን ለመቀመር በኮሪደር የለሙ የመዲናዋን ስፍራዎች ይጎበኛሉ። በቅርቡ በጠቅላይ ሚኒስትር ዶክተር አብይ አህመድ መመሪያ ከተሰጣቸውና በልማት ከሚለሙ ከተሞች መካከል ደሴ ከተማ አንዷ ናት። የከተማ አመራሮች በአዲስ አበባ በመገኘት በኮሪደር የለሙ ስፍራዎችንና መሰረተ ልማቶችን ጎብኝተዋል። የደሴ ከተማ የኮሪደር ልማትን እንዳስተባብሩ የተመደቡት የአዲስ አበባ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ የአመራሮቹ ጉብኝት የአዲስ አበባ ልምድ በመቅሰም የደሴ ከተማን የኮሪደር ስራ እየተቀላጠፈ እንዲሆን ማስቻል ስለመሆኑ ተናግረዋል። ዛሬ ደሴ ከተማ እዚህ መጥተው የጎበኙት ደሴ የጀማመራቸው ስራ አለ። ያን የጀማመራቸውን ስራ ተጨማሪ ከዚህ ኤክስፒሪየንስ በመውሰድ ሊካተቱ የሚገባቸው ነገሮች ካሉ ለማካተት፣ ከዚያ ውጭ ደግሞ ምናልባት በስራ ሂደት ውስጥ አንዱ ከአንዱ የሚለይበት ባህሪ ሊኖር ይችላል። ልምድ በጣም ወሳኝ ነው። የግድ አውሮፓ መሄድ አያስፈልገንም። አዲስ አበባ ላይ ያለ ልምድ ጎንደር መሄድ ይችላል፣ ጅማ መሄድ ይችላል፣ ሰመራ መሄድ ይችላል፣ ጅጅጋ መሄድ ይችላል። ከዚያ አንጻር ለከተሞቹ በሚመጥን በአቅማቸው ልክ ሊሰሩ የሚገባቸውን ስራዎች ለማየት እድል ይሰጣል። ለዚህ ነው ዛሬ ደሴ ከተማ ጉብኝት አድርገዋል። በዛ ሳይት ላይ እኛም ተጨማሪ ያሉን እውቀቶችን ብናጋራ ጠቅላላ ልማቱ እድገቱ የጋራ ይሆናል ማለት ነው። የጋራ ሀገራዊ ልማት ይሆናል ከሚል እሳቤ ነው ጉብኝቱ እየተከናወነ ያለው። በዚህ ብቻ አይቆምም። በሳይቱም ተገኝተን አስፈላጊውን ሙያዊ ድጋፍ እየሰጠን በፍጥነት ስራዎችን ለማጠናቀቅ የሚያስችል አቅም እየገነባን እንሄዳለን። በአዲስ አበባ ከተማ የታየውን የኮሪደር ልማት እንደ ሀገር ለማስፋት በጠቅላይ ሚኒስትር ዶክተር አብይ አህመድ የሰመራና የደሴ ከተሞችን የኮሪደር ልማት ለመደገፍ ኃላፊነት የተጣለባቸው አቶ ጃንጥራር አባይ በእነዚህ ከተሞች ልማትን በፍጥነትና ጥራት ለማጠናቀቅ በትኩረት እየተሰራ ስለመሆኑ ተናግረዋል። ለአዲስ አበባ የመጀመሪያ ምዕራፍ የኮሪደር ልማት ግንባታና ስኬት የአመራሩ ያላሳለሰ ቁርጠኝነትና የህብረተሰቡ ትብብር የጎላ ነው ያሉት አቶ ጃንጥራር በደሴ ከተማ ለሚገነባው የኮሪደር ልማትም ህብረተሰቡ ለዘላቂ ልማትና ሁለንተናዊ ለውጥ ትኩረት በመስጠት በትብብር እንዲሰራም ጠይቀዋል። ስራውን ሙያዊ ድጋፍና ከኛ ኤክስፒሪየንስ አኳያ እያጋራን ፕላናቸውን ስፓሻል ፕላኑንም ሶሽ ኢኮኖሚክ ፕላናቸውንም በጋራ እናያለን። ያን በማድረግ የሚሰሩ ስራዎች ይኖራሉ። ህዝቡ ድጋፍ በጣም በጣም ትልቅ ነው። ተባባሪ በመሆን እንዲያግዘን ተጨማሪ ጉልበት እንዲሆነን አቅም እንዲሆነን ይህን በማድረግ ያው ለጋራ ውጤት ነው የምንሰራው። የተለየ ሳይንስ የለውም። አፍተር ሰም ታይም ደግሞ እንደዚህ ስታንዳርዶች እየተጠበቁ እያደጉ ሲሄዱ ሰው በራሱ የሚደሰትባቸው ይሆናሉ ብዬ አስባለሁ። በአዲስ አበባ ከተማ በመጀመሪያ ምዕራፍ ተገንብተው የተጠናቀቁና በስራ ላይ ያሉ የኮሪደር ልማት ስራዎችን የጎበኙ የደሴ ከተማ ከፍተኛ አመራሮችም በአዲስ አበባ ከተማ አመርቂ ለውጥ አብዝተው ስለመደነቃቸው ተናግረዋል። አመራሮቹ በመዲናዋ ያዩት ነገር ለደሴ ከተማ ተሞክሮን እንዲቀስሙ ያደረገና በትጋት እንዲሰሩ መነሳሳትን የፈጠረባቸው ስለመሆኑም ተናግረዋል። አጋጣሚ ከተማን እንኳን በፊት መርቼም ስለነበር እዚህ አሁን ሳይ ደግሞ የበለጠ አስደምሞኛል። ስለዚህ ይህን በእኛ ከተማ ልክ ወስደን በእኛ አቅም ልክ ወስደን እዛም አሻራ እናሳርፋለን የኮሪደር ልማቱን ብለን ወስዳለን። ያለምንም ኮስት ራሱን ሪፍሬሽ የሚያደርግበት ከዛ ባሻገር ደግሞ በሚደረጉ የከተማ እንቅስቃሴዎች ውስጥ ያለምንም መጨናነቅ እግረኛው ራሱን ችሎ የሚሄድበት በሳይክል የሚሄዱ ሰዎች ደግሞ በሳይክል እንዲሄዱ የሚደረግበት ነው እና ወደ እኛ ከተማ ብንወስደው ምን አይነት ጠቀሜታ አለው የሚለውን በተጨባጭ ያየንበት ሁኔታ ነው ያለ። ጥንታዊቷን የደሴ ከተማ በሁለንተናዊ መልኩ ለመቀየርና ለማሳደግ በትጋት እየተሰራ ነው ያሉት አመራሮቹ፣ ህብረተሰቡም ለልማቱ ድጋፍን ይቸር ዘንድ ጠይቀዋል።